የኢትዮጵያ ምግብና መድኃኒት ባለስልጣን ጥራት፣ ደህንነትና ፈዋሽነቱ የተረጋገጠ ምግብና መድኃኒት ለህብረተሰቡ እንዲደርስ በተሰጠው ኃላፊነት የ2016 አፈጻጸሙን የህዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀሰሙ ማሞን ጨምሮ የባለስልጣኑ ከፍተኛ የስራ ኃላፊዎች፣ የክልል ተቆጣጣሪዎችና ባለድርሻ አካላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ገምግሟል። የግምገማ መድረኩን በንግግር የከፈቱት የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ወይዘሪት ሄራን ገርባ ሁለተኛውን አገር በቀል የኢኮኖሚ ሪፎርም ግቦችን ለማሳካት በሁሉም ዘርፍ ሰፊ ስራዎች እየተሰሩ መሆኑን ጠቅሰዋል። ለአብነትም በኢትዮጵያ ታምርት ንቅናቄ ከውጭ የሚገቡ ምርቶች በሀገር ምርት ለመተካት በተሰሩ ስራዎች በተለይ የመድኃኒትና የሕክምና ግብዓቶች የሀገር ውስጥ ምርቶችን ለማሳደግና የአግሮ ፕሮሰሲንግ ፋብሪካዎችን ለማሳደግ በቅንጅት ሰፊ ስራ እየተሰራ እንደሚገኝ ገልጸዋል። ረጅም ጊዜ የፈጀው የጤና ፖሊሲም ጸድቆ ወደ ስራ መግባቱ ለባለስልጣን መስሪያ ቤቱ የስራ አፈጻጸም ትልቅ ሚና እንዳለው ዳይሬክተሯ ተናግረዋል። የጤና ፖሊሲው ለረዥም ጊዜ የቆየው የጤና ፖሊሲ ተከልሶ ብዙ ጊዜ ወስዶ ተዘጋጅቶ በዚህ ዓመት ጸድቆ ወደ ስራ ገብቷል። እዚህ ፖሊሲ ላይ በጣም ልዩ ትኩረት ከተሰጣቸው የፖሊሲ አቅጣጫዎች ውስጥ ሁለት ጉዳዮች ከኛ ጋር በቀጥታ የሚገናኙ ናቸው። አንደኛው ከምግብ ደህንነት ጋር ተያይዞ በተለየ ሁኔታ የፖሊሲ አቅጣጫ ተደርጎ የሚሰሩ ተግባራትም ተለይተው ተቀምጠዋል። እኛም በዚህ ዓመት የምግብ የደህንነት አገር አቀፍ እቅድ የፉድ ሴፍቲ ማስተር ፕላን አዘጋጅተን አጸድቀን ወደ ስራ ለመግባት እየተዘጋጀን እንገኛለን። እኛና የግብርና ባለስልጣን በዚህ ጉዳይ ላይ በጥብረት ለመስራት እየተዘጋጀ እንገኛለን። ከዛ ባሻገር አጠቃላይ ቁጥጥር ስርዓቱ በተለይ ጥራታቸው፣ ደህንነታቸው፣ ፈዋሽነታቸው የተረጋገጡ የጤና ግብዓቶች ለህብረተሰቡ እንዲቀርቡ ከማድረግ አንጻር የቁጥጥር ስርዓቱ በዋነኝነት መጠናከር አለበት በሚል ትልቅ የፖሊሲ አቅጣጫ ሆኖ ጸድቆ ወጥቷል። ይሄ በጣም ትልቅ አቅም የሚፈጥርልን ነው። እንግዲህ በእነዚህ ሁሉ አገር አቀፍ ውጤቶች ስራዎች ውስጥ የቁጥጥር ስራው ቁልፍ ተዋናይ ሆኖ ራሱን ወደ ተሻለ ደረጃ በማድረስ ኢንዱስትሪው ጥራቱን፣ ደህንነቱ የተረጋገጠ ምርት ለማምረት እንዲችልና በጥራት ተወዳዳሪ እንዲሆን ለማድረግ ትልቁ ጉዳይ ደግሞ የማህበረሰባችንን ጤና ለመጠበቅ ተጠናክሮ መቀጠል ይኖርበታል። ይህንንም ለማሳካት ሰፊ ስራዎች ሲሰራ ቆይቷል። በተጨማሪም በሀገር አቀፍ ደረጃ የመድኃኒት ቁጥጥሩ ወጥ የሆነ አሰራር እንዲኖረው የመድኃኒት ቤቶች አስገዳጅ ደረጃ መጽደቁ ትልቅ ስኬት መሆኑንም ጠቅሰዋል። ከዚህ ባለፈም በህገ ወጥ የመድኃኒትና የምግብ ዝውውር የህብረተሰቡ ጥያቄ ሰፊ መሆኑን የጠቀሱት ዳይሬክተሯ የቁጥጥር ስራው ህብረተሰቡን እያሳተፈ ሊሆን ይገባል ብለዋል። በዚህ ዘርፍ የህብረተሰቡ ጥያቄ የችግሩ ስፋት ሰፊ ነው። ይህንን እንዴት እንመልሰዋለን፣ እንዴት ችግሩን እንፈታለን የሚለው ጠንካራ የቅንጅት ስራ የሚያስፈልገው ህብረተሰቡን የቁጥጥር አካል ማድረግ የሚያስፈልግበትና በአንድ ተቋም ብቻ የሚሰራ ባለመሆኑ የትኩረት አጀንዳችን ብናደርገው መልካም ነው ለማለት ፈልጋለሁ። በመድረኩ የቁጥጥር ዘርፍ የ2016 በጀት ዓመት ዓመታዊ የእቅድ አፈጻጸም ሪፖርት ቀርቧል። በሪፖርቱ በ2016 በጀት ዓመት በመድኃኒት፣ በምግብ፣ በመዋቢያ ምርቶችና በጤና ግብዓት ምርቶች ከ2015 የተሻለ አፈጻጸም እንደተመዘገበ ተገልጿል። በተለይም በመድኃኒት ዘርፍ ከሀገር ውስጥ በተጨማሪ በውጭ ሀገራት ያሉ አምራቾችን መልካም አመራረት የቁጥጥር ስራ ሲሰራ እንደቆየ ተገልጿል። በሪፖርቱ የቁጥጥር ስራው የሚሰራው ከጫፍ እስከ ጫፍ እንደሆነ የተጠቆመ ሲሆን የተለያዩ ተግዳሮቶች እንደነበሩም ተገልጿል። ወጥነት የሌለው አደረጃጀት፣ የጸጥታ ችግርና የህገ ወጥ ምግብና መድኃኒት ዝውውር በየጊዜው መልኩን መቀያየር በዋናነት በሪፖርቱ ተጠቅሰዋል። በጉባኤው የክልል ተቆጣጣሪ አካላት ሪፖርት ያቀረቡ ሲሆን በቀረበው ሪፖርት ላይም ውይይት ተደርጓል።